የዘንድሮ የአየር ንብረት ኮንፈረንስ ኮፕ 29 በቀጣዩ ወር በአዘርባጃን ይካሄዳል የጉባኤውን መድረስ መነሻ አድርገው የሴኔጋል ሴቶች የአየር ንብረት ለውጥን በተመለከተ ፍትህን በመሻት በመዲናዋ ዳካር ጎዳና ድምጻቸውን ለማሰማት ወጥተዋል ድምጻቸውን ለማሰማት የወጡት ሐምሳ የሚሆኑ የአየር ንብረት ለውጥ ተሟጋቾች የሀገሪቱ ሀብት እንዲጠበቅና ቀጣዩ ዘመን ከካርቦን ብክለት የጸዳ እንዲሆን ጥሪ አቅርበዋል ከዚህ ቀደም በአስጎብኝነት ተሰራ የነበረችው ቼክኒያንግፋይ ለአራት ዓመታት በአደባባይ ድምጻቸውን ቢያሰሙም ለውጥ እንዳልመጣት ትናገራለች የበለጸጉ ሀገራት በቢሊየን የሚቆጠር ፋይናንስ ለስብሰባ እየመደቡ ይመክራሉ ነገር ግን አፍሪካውያንን በቢሊዮን የሚተመን ባለዳ እንደሚያደርጋቸው አክላለች ለዚህ ምክንያቱ ደግሞ በኢንዱስትሪ የበለጸጉ ሀገራት ለራሳቸው ልማት ሲሉ የግሪን ጋዝ ላይ ጉዳት ስለሚያደርሱ እንደሆነ ትናገራለች የዓለም ሙቀት መጨመር በአፍሪካ በገጠራማው ዓለም የሚኖሩ ሴቶች ላይ የከፋ ጉዳት እያደረሰ መሆኑን የምትናገረው ፋዬ በዚህ ዓመት ከፍተኛ ሆኖ የተመዘገበ የጎርፍ አደጋ በሴኔጋል መከሰቱን በአስር ሺዎች የሚቆጠሩ ዜጎች ላይ ጉዳት መድረሱን እና በሰሜናዊና ምስራቃዊ አካባቢዎች ከ 1 ሄክታር በላይ በሚሆን ሰብል ላይ ጉዳት ማድረሱን ገልጻለች ለአየር ንብረት ለውጥ መዛባት ጃቸው ያለባቸው ሀገራት የአየር ንብረት ለውጥ በወለደው ፈተና አፍሪካን ለእንግልት እየዳረጉ ነው ትላለች ካዲ ካማራ ብዙ ጊዜ በጎርፍ አደጋ ከሚጠቀው የሴኔጋል አካባቢ ወደ ዳካር የመጣች የአየር ንብረት ለውጥ ተሟጋች ናት በሴኔጋል የሳንጎማር ነዳጅ መንደር ማምረት የጀመረው በዚህ ዓመት ነው በፕሮጀክቱ የአውስትራሊያ ውድሳይድ ኤነርጂ የ82 በመቶ ድርሻ አለው በዚህ አካባቢ የሚኖሩ ነዋሪዎች የሚያሳልፉትን መከራ ለማየት እንዲሞክሩና በሳንጎማር ከርሰ ምድር የሚሰራውን ፕሮጀክት ትተው እንዲሄዱ እና የአየር ንብረት ፍትህ እንዲያገኙ ጠይቃለች ካዲ ካማራ በቀጣይ በሚካሄደው ኮፕ29 ጉባኤ ሀገራት የፓሪሱን ስምምነት እንዲያከብሩ ጠይቃለች